ውበት ሲለካ ቃል ይነበብ ለካ እሺ መቅዲየት ነበር የደጩ ዛሬ የቆዳ ጤንነት አጠባበቅ እንዲሁም ደግሞ የውበት የቆዳችን ውበት እንዴት እንጠብቅ ብላ ወደ አንድ ተቋም ጎራ ብላ ነበር ስለውበት
በቀጠሮ ቀን አለኝ እዚህ ላይ በቀጠሮ ቀን አላለም በትክክል አመሰግናለሁ በጣም እኔም ስለመጣሽ አመሰግናለሁ እሺ ሰላም ሁኚ እሺ እሺ መግዲ እንዴት ነበር ቆይታሽ? በጣም ጥሩ ቆይታ ነበር። እኛም እንግዲህ ሰዎች ሌላ ሀገር ለሄደው ታከመው ውበታቸውን ጠብቀው ሊመጡ የሚችሉበትን ደረጃ በጣም ጠብቀን ከዚህ በፊት የነበረንንም ቆየት ያለ ልምድ ህክምናውም ላይ ያሉት ነገሮች በደንብ አደረጃጅተን ማህበረሰባችንንም የሚጠቀሙትንም ሰዎች ያንዳንዱ ሰው በጣም ለናስደስት በሚችልበት መልኩ ነው ይሄንን ቦታ የከፈት ነው ስለዚህ ስለመጣሽ በድጋሚ በጣም እናመሰግናለን በማንኛውም የሥራ ቀናቶች ሰዎች መምጣት ይችላሉ ማለት ነው ቡክ አድርገው አዎ ቡክ ካደረጉ በማንኛውም የሥራ ቀናት ከእሁድ በስተቀር ከጧቱ 3 ሰዓት እስከ ምሽቱ 11 ሰዓት ድረስ ሙሉ አገልግሎት እንሰጣለን አድራሻችን መሃል ቦሌ ከኤድናሞል አጠገባለው የቤስት ዌስተርን ሆቴል ጎን ላይ ቤዝ አዲስ ህንጻ ሶስተኛ ፎቅ ላይ ነው የምንገኘው በስልክ ቁጥራችን 0930555599 ላይ በመደወል ወይም ስኪን ክለብ አዲስ ኢንስታግራም ላይ ፎሎ ያደረጉን ተለያዩ ሰርቪሶቻችንን ይያወቁ እና ከቀድ አስቀድሞ በመደወል ቡክ በማድረግ አገልግሎታችንን መጠቀም የሚችሉ መሆኑን እናሳውቃለን ለዛሬ በጣም እናመሰግናለን እኔም በጣም አመሰግናለሁ እሺ